አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ዳውድ እንሻሬቶ ቻናል ጓደኞቻችን እና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በእርግጥ መምጣት አልፈለኩም ነበር። ተጎዳና እርዳታ የሚያስፈልገው ልጅ ስላለ ለእሱና እንዲሁም ደግሞ አብዛኞቻችሁ በሀይቅና በአካባቢዋ ቦታ ወይም ቤት የምጠይቁ ነበራችሁ እና ትላንት ተለቅቀው ቪዲዮ አይታችሁታል። በእርግጥ እኔ ፍቃደኛ አልነበርኩም ቪዲዮ እንዲለቀቅ፣ ምክንያቱም ሁላችሁም እንደምታውቁት ሰርፕራይዝ ተብዬ የዛሬ ሳምንት አካባቢ እንግዲህ ሳምንት አካባቢ ሆኖታል ያ ቪዲዮ ተለቆ ነበረ። እንደምታውቁት ሰርፕራይዝ ተብዬ በእርግጥ የዛን ቀን ያን ያህል አላመንኩም ነበር እኔ ራሱ ማለት ነው። ለማለት የቪዲዮ አብዛኛውን ጊዜ ፕራንክ ምናምን ስለምንሰራ እምነቱ አልነበረኝም ከመጀመሪያውም እርጉዝ ናት የሚል ማለት ያን ያህል መቶ በመቶ አላመንኳትም። ቪዲዮ ላይ አይታችሁታል እንዳያችሁት እና ጥርጣሬ ላይ ነበርኩኝ እኔ ራሱ ማለት ነው። እና አሳመነች ግን እሷ ከአንድም ሁለት ቪዲዮ አድርጋ ፓርት ዋና ፓርት ቱ ብላ ለቃው ነበረ። እና እንግዲህ ያው እንዳያችሁት ወደ ገጠርም ወጥተን ስለነበረ ወደ ሐኪም ቤት የምትናላል ነበረ። ትላንትና እንግዲህ ወደ ሐኪም ቤት ለወስዳት መግቢያውንም በሰላም ሰርተን ያያችሁት፣ ያው መግቢያውንም በሰላም ሰርተን ልናር ስንል እንግዲህ ያያችሁት ተፈጠረ። እነሱ እንግዲህ ፕራንክ ብለው ብር ፕራንክ ነው ብለው አስበው ሊሆን ይችላል፣ ግን ምንም ቢሆን ሳምንት መቆየት አልነበረባቸውም። ማለት ፕራንክ ከሆነ የዛ ነው ቀን መጨረሻ ላይ ፕራንክ ነው ቢሉ ራሱ ከቪዲዮ ራሱ ፕራንክ ነው ቢሉ ደስ ይለኝ ነበረ። እንግዲህ በእርግጥ መጥፎ አስበው እንዳላደለ አውቃለሁኝ፣ ግን ምንም ቢሆን ቅር ብሎኛል። ትንሽ አይደለም ብዙ ነው ቅር ያለኝ። እና ከትላንት ቪዲዮ ወዲህ በሚዲያ መምጣት አልፈለግኩም ነበረ። ያው ግልጽ ለማድረግ ያክል ነው ይህን ነገር የነገርኳቸው። ዛሬ እንግዲህ የመጣሁበት ዋና ዓላማ እንግዲህ በፊት የነበረበትን ሁኔታ እና አሁን የነበረበትን ሁኔታ እርዳት ለሚፈልጉ እስኪ ሸር አድርግላቸው እና ይህንን ላይ እንርዳው ነው የሚለው እንግዲህ። ምክንያቱን ያን ያህል አላወኩም እንዲህ የሆነበትን ብቻ፣ ግን እባክህ እርዳታ ጠይቅልኝ ብላ እንዲህቴ በውስጥ መስመር ጠይቀኝ ነው። እና እንግዲህ ይሄ የምታዩት ፎቶ እንግዲህ ብሁ በደንብ አልተነበበኝም ብቻ ወልደ ውስጥ 019 ቀበሌ በሚባል አካባቢ ቀበሌ 019 ነው በሚባል አካባቢ ነው። እንግዲህ ያው እንግዲህ ቪዲዮውን እንደምታዩት በጣም የሚያሳዝን እዛ ሁኑ ባሏቸው ማለት እንጂ እዛ ሁኑ እጆቹ ናቸው። እነዚህ ስፍ ናቸው። እነዚህም እና ይህን ይመስላል እና ተናገርሽ እርዱኝ፣ ዘመዶች ባላችሁ ሁላ የተሻላችሁን እርዱኝ። እንዲህ ያለ ጉድ ስላለኝ እርዱኝ። ያው እንግዲህ እንዳያችሁ ነው ቪዲዮ የተላከልኝ። እንግዲህ በዚህ መልኩ ነው፣ በጣም በሚያሳዝን እና በአሰቃቂ ሁኔታ ነው ጉዳቱ የደረሰበት። እና እንዴታችን በውስጥ መስመር እባክህ እርዳታ ጠይቅልኝ፣ እርዳታ ጠይቅላቸው እባክህ ብላ በውስጥ መስመር ልካልኝ ነው። እና የእሱ አካውንት እንግዲህ ንግድ ባንክ ነው፣ የኢትዮጵያ ንግድ ባንክ ነው የተላከልኝ። የራሱ አካውንት ነው፣ የልጁ አካውንት ተብሎ ነው የተላከልኝ። እንግዲህ ስሙ ደግሞ ደስዬ ደጉ ቢሆነኝ ነው ስሙ። እንግዲህ መርዳት ለምትፈልጉ እና እንግዲህ ያው ልጅቱ እንደጠበቀችው እናንተ መርዳት የምትፈልጉ ካላችሁ ሃይማኖት አትሉ፣ ኢትዮጵያዊነታችን መረዳዳታችን ነው እና መርዳት ለምትፈልጉ በዚህ አካውንት የራሱ አካውንት ነው ማስገባት ትችላላችሁ። በመቀጠል እንግዲህ እስኪ ዛሬ በሐይቅ ከተማ ላይ ባለፈው አጠር አድርጌ በማስታወቂያ መልኩ አቅርቤው ነበር የሆነ ቤት ያው እንዲሸጥለት ስለፈለገ ይህን ቤት ይዤላችሁ መጥቻለሁ። ዛሬ አይታችሁ እናንተ መግዛት ለምትፈልጉ እንግዲህ አብዛኛችሁ በስልክ እየደወላችሁ ስለሌላ ነገር ምጠይቋላችሁ። አሁን አብዛኛውን ጊዜ በማውቀው ነገር ደውላችሁ ለአሁን ያን ለዛ ቤት አስቀምጬ እናንተ ግን ቦታ ነው የምትጠይቁት በዛ ስልክ ደውላችሁ ማለት ነው። እና ይሄን ቤት እዩትና እንግዲህ የተመቻችሁ ካላችሁ ቀጥታ ሰውየው እዛው ሄዶ ንግግር አድርጎና ተስማምተው የሚጋዙ ሐይቅ ላይ አሪፍ የሚባል ቤት ከፈለጋችሁ ያውና ይሄንን ቤት ያው እንግዲህ ተወደ በሩ እየገባሁ ነው አሁን ያለሁት። እንደምታዩት ቤቱ ያ ፎቋ የእርግብ ቤት ነች።
መንገዱ ፕላን ይህጋዊ ነው ያለቀለት ሁሉም ነገር ካርታና ፕላን ይቺ ፊለፊት የምትተዋት ለሱቅ መኮን ማለት የሰፈር ሱቅ መክፈት እንትን ለሚል በቃ ይቺ ለሱቅ ናት ሱቅ ነች አሁንም ዘግተዋ ነው እንጂ ሱቅ ነች የቡለኬት አጥር ነው ቤቱ ያለው ቤቱ ስታውት ቆርቆሮ እንዳይመስላችሁ ነገራችን ላይ ቡለኬት ነው ውስጥ ገብቼ ሳሳያችሁ ተወድታላችሁ አያው ወደ ውስጥ ንግባ ሱቁ ያልኳችሁ ይችን ነው ያው ፊት ለፊት እንደምታዩት እንግዲህ ብላጡ በጣም ጸደና ሴራሚኩ ማለት ነው በጣም ጽድት ያለና የሚያምር ነው እንግዲህ እንደምታዩት እንግዲህ መስኮቶች መስተዋቶቹ ኮርኒሱና ብላጡ አንድ አይነት ነው ያው እንደምታዩት ጽድት ያለ እንትን ላይ ኮንዲሽን ላይ ያለ ነው በጣም አሪፍ የሚባል ነገር ብሩ ሊወደድባችሁ ይችላል በርግጥም ለክናችሁ ግን ያው አሪፍ የምትፈልጉ አቅም ያላችሁ ሰዎች አቅም ያላችሁ ሰዎች ነህም ቤት አስተዋውቃችሁ ደሞ አነሰላለ ለፈለጋችሁ ሌላ አስተዋውቃችኋለሁ ያው እንደምታውቁት እንግዲህ አቅም ያላችሁ ከፍ ያለና ጽድት ያለ ቤት ለምትፈልጉ ዛሬ ውስጡንም ገብቼ በደንብ ማሳያችሁ ሆነ ውስጡ እንግዲህ ወደ ውስጥ ነድ ፍክት ያለ ነው እንደምታውቁት ውስጡ በዚህ ሁኔታ ላይ ነው ያው መብራቶቹ እናም በዘመናዊ ኢንተርኔት ተሰሩ ናቸው በጣም አሪፍ የሚባል ቤት ነው ያው አቅማችሁ የማይችል ደግሞ አነስ ያለ ቦታና አነስ ያለ ማለት የጭቃ ቤቶችን የምትፈልጉ ካላችሁ አሳያችኋለሁ ለዛሬ ግን ሰውየውም እንዳስተዋውቅለት ስለፈለገና ያው አቅም ጉዳይ ማለት ብዙ ሰው ይመጣል እዚህ ቦታ ላይ ግን ያቅም ጉዳይ ማለት አቅም ነው ይሄ ሽንት ቤት ነው እንደምታውቁት ያው ሽንት ቤቱ መታጠቢያ ሁሉ አለው ያው እንደምታውቁት ሻወር አለው መብራቶቹ እናም በጣም አሪፍ የሚባሉ ናቸው እዚህ ጋር መብራቱ ያን ያለ አይታያችሁ መብራት ስለለለ ግን ባለ ሁለት ምኝታ ክላስ ስለሆነ ይሄ አንዱ ምኝታ ቤት ነው ግን ያው መብራቱ ያን ያለ ስለላ አይደለ እና ካሜራው ጥርት ብሎ አይታያችሁ የበርግጠኝነት ያንኛውን ወጥቼ ላሳያችሁ ያው እንግዲህ ሁለተኛው ምኝታ ቤት ይሄ ነው እንግዲህ እንደምታዩት ይሄ ሻል ያለ ነው መብራቱ ያው አቅም ላላችሁ ሰዎች ቤቱ ምንም አይነት እንትን የለውም በጣም አሪፍ የሚባል ነው ያው እንደምታውቁት እንግዲህ ሳላው እንደምታውቁት በዚህ ሁኔታ ነው ወደ ውጭ እንሄድና የውጭ ሽንት ቤቶችን ሹዋር ቤቶችን የውጮችንም ላሳያችሁ በዚህ ውስጥ ነው እንግዲህ አሁን የውጭ ሹዋር ቤት ይሄ ነው እንደምታውቁት የውጭ ሹዋር ቤት ሽንት ቤቱ ደግሞ እዚህ ጋር አለ ፎቅ ለውጣና ደግሞ ላሳያችሁ ፎቅ ላይ እንግዲህ አሁን እየወጣሁበት ያለሁት በርግጥ አሁን እርግብ ቤት ነው ግን እናንተ ለፍልተለያየ ነገር መጠቀም ትችላላችሁ ማለት አቅም ላላችሁ ሰው ይሄን ነገዛችሁ ማለት ነው አሁን እንደምታውቁት ይሄ አሁን ውስጥ እርግቦች ስላሉ ተከፈኳችሁ ይወጣሉ ብዬ ነው እንጂ አሳያችሁ ነበር እርግቦች አሉ አሁን ውስጥ ላይ እና ከላይ ሆኜ እንግዲህ በዚህ መልኩ ላሳያችሁ ቤቱ ያው ቆርቆሮ መልበሱን አትው ብሎኬት ነው ከታች ጭቃ ቤት እንዳይመስላችሁ ከውጭ ሆኛ ደግሞ በሰፊው ታሳያችሁ በኮሜንት ብዙዎቻችሁ ጠይቃላችሁ ስልክም አሁን የሰውየውን ስልክ መጀመሪያም ላይ አስቀምጫለሁ አሁንም ደግም ያስቀምጣለሁ ግን ይሄ ኪችን ነው ለጊዜው አሁን ኪችን ነው ይሄ እንደምታውቁት የብቻ ነው ኪችን ራሱ ማለት ነው ቤቱ ክላስ ብዙ ነውና የብቻም ኪችን አለው ያው በመታወት እንትን ነው ደሞ ዛፎች ምናምን ስላሉ ጣለሽ ስላሉ ታሪፍ ነው አቅም ላላችሁ ብቻ ነው ያልኩት ለምሳሌ ይሄ ቤት ርግጠኛ ነኝ እስከ 5 ይጠራል ግን ያው ድርድር ይኖረዋል ያውና ቀድም እንዳሳየኋችሁ እንግዲህ እቺ ያው ሱቅም እኮና በየቻለው ከውጭ በኩል ሆኜ ነው ማሳያችሁ ያለበት አካባቢ ሃይቅ ከተማ ቢሻናቆ አዲሱ ምሪት ካርታና ፕላን ያለቀለት ህጋዊ ነው ያው ከርቀት በዚህ መልኩ ነው ቤቱ መንገዱ ያው ኮብል አልተነጠፈለትም ይቀራዋል ሊተወሰነ ያው ከተማው ወዳማዶ ያለችውናት እንደምታውቁት
ስል ቁጥር ያው እንደምታውቁት እንግዲህ በዚህ ስል ቁጥር ደውላችሁ ሰው ልካችሁ ወይም ደግሞ ውጭ ሀገር ሆናችሁ መምጣት ላልቻላችሁ ቀጥታ ሰው ልካችሁ መጥቶ እዚህ ጋር ድርድር ማድረግ ይችላሉ። ማለት አቅማችሁ የማይችል ግን አሁን ለምሳሌ በ700 በ600 የምትፈልጉ ቦታ ደግሞ ሌላ ሳይያችኋሉ። ይሄ ቢያንስ አራት አካባቢ መስለኛል፣ 4-5 ነጥብ ማለት ነው። እና ያው አቅማችን ይችላል የምትሉ ሰዎች ሞክሩት። ቢሻናቁ አዲሱ ምሪት ነው። ይሄ አሰራሩን ከመጀመሪያው ጀምሮ አሰራሩን ልኮልኝ ነው። ያው ቤቱ እንደምታውቁ ጽድት ያለ ነው። ይሄ መጀመሪያ ላይ ማለት ነው ፊኒሺንግ ላይ ያነሳውን ፎቶ ከስልኩ አስተላልፌ ነው ለእናንተ ማሳያችሁ። ቤቱ ጽድት ያለ ነው እና አቅም ያላችሁ መግዛት ለምትፈልጉ ሀይቅ ላይ በኮሜንት ብዙዎቻችሁ ስለምጠይቁኝ ማለት ነው ስል ቁጥሩ ያውና ያው ሰው ግን እሱ የሚፈልገው ቦታው ላይ መጥተው ድርድር አድርገው መሻሻት ነው። እና ይሄ መጀመሪያ ላይ የነበረ ቪዲዮ ነው፣ ፎቶ ነው።